Guarda dove sei tu. Hey guys, I'm Guarda dove sei tu. Hello Fikr. Anchi quiz ade jembari ya Fikr temsaleti nish. አረ የቀልድኩ አይደለም እንደውም ይኸውልሽ የሚገርምሽ በቅርቡ ፍቅር ከሚለው የዲክሽነሪ ቃል ፊት ለፊት የኔና ያንቺ ፎቶ ብቻ እንዲደረግ አንዳንድ እንቅስቃሴዎች ምናምን ጀምሬያለሁ እውነት ለማንኛውም በደሙስ ቀኔ አንቺ የኔን ደሙስ ልታጠፊ እኔ ደግሞ ልብሽን ላጠፋሽ ፈቃድሽን ስለሰጠሽኝ እጅግ በጣም አመሰግናለሁ እሺ የኔ አጥፍቶ ጠፊ Adara, saat gün kadar. Okey, ne konuyor? Andıla melat, ulat lani. Andıla melat, andıla melat, ulat lani. Andıla melat. Dobuz, min no zari bet olat, ha? Lezzavuk ve migar mennek akat kankil fakçutan ıssak. Tabi ya. Andi etno. ካላንደር ዘግቷል ወይስ እኔ ሳልሰማ መልፍ ተተኩሷል? የምን መልፍ? መቼም እናንተ የስራ ፍቅር ወዝውዟችሁ ከእንቅልፋችሁ አትነሱም ብዬ ነው። ለነገሩ ዋናው መነሳታችሁ ነው። የሆነ ነገር በለን እንጂ ነው። መልሱ ሲከብድ ጥያቄው እንድገቡልኝ ምናምን ብለን ልታሸማሽመን ነው? እኔ ምንም የገባኝ ነገር የለም። ተው እንጂ ታሜ፣ ዛሬ እኮ የልፋታችን ውጤት የምናይበት የሰራም ያልሰራም እኩል የሚሰለፍበት የደሞዛችን ቀን በእውነት ችግሩ እኩል መካፈሉ ላይ ነው። ለማንኛውም የምሰጣችሁ መጽዋት አይደለም ደሞዛችሁን ነው። ስለዚህ ስርዓታችሁን ይዛችሁ ጠብቁኝ። ሻንጤን ይዤ ልምጣ። ግድ የለም አንተ እስክትመጣ ስርዓት ይዘን ሰልፍ ይዘን እንጠብቃለን። ምንድን ነው ሰልፍ ነው? ሰልፍ ያደለ ብዙ ነገር ይለምድበታል። እኛ ሰልፍ ይለመድብን አለ። አንዳንዱ ደግሞ ለሰልፍ ካለው ፍቅር የተነሳ እንዲህ ብልቅጥ ብሎ እንደ ሁለት ሰው ይሰለፋል። ላላላ ይቺ የኛ የስልጥ ነው። ታውቺ ሰልፍ በጊዜም በትናት በኋላ ዞር ስንል ከጀርባችን የአካባቢው ሰው በሙሉ ተሰልፎ እንዳናገኘው። ሰው እኮ እንዴት ነው ወዴት ነው ምንድን ነው ብሎ መጠየቅ ካቆመ እኮ ቆይቷል። እውነታቸውን ነው። ወይ የዳቦ አሊያም የታክሲ ወይ ደግሞ የሸማቾች ቢሆን አትፍረድባቸው። ታዲያ ጋር ምን አለ? ዘይት መጥቷል እንዴ? ስኳርስ? ዱቄት የለም አለ? የለም እያልን ከምንጨቃጨቅ በጊዜ በበትራት አይሻልም? ጎበዝ ደሞዝ ብሎ የጠየቀኝ ሰው አለ ልበል? እናንተ እንደ ስራው እየለመንኳችሁ እንድሰጣችሁ ትፈልጋላችሁ? ኑ ግባ። ይቅርታ ታዲያ ቀድሜ እኔ ስጠኝና ልሂድ። እሺ እኔ ምን ገዶኝ? እኔ እኮ ያንተን ከጀመርኩ ደህን ብድርህን ቅጣትን እያልኩ ሳሰላስል ሌሎቹን ጊዜ እንዳልሻማ ብዬ ነው። ልክ ነህ ታሜ። የዚህን ልጅ ይዛ ከመስራት ሽንፍላ ማጠብ ይሻላል። ሽንፍላም ሆነ እንሾሽላ ቀድሚያም ወስደው ነው። ቆይ ከዚህ በፊት እያንዳንድሽ ቅድሚያ ስትወስጂ ተናግሬያለሁ። በዛ ላይ ደግሞ ፍቅረኛዬን ቀጥሬያታለሁ። ቀይ ለብሳ ቀይ አበባ ይዛ ቀዮ ሱጋ እየጠበቀችኝ ነው ብዬ ስንቴ ልንገራችሁ? አረጋ ሲሰጠው ፊቷን እኮ ደም በደም አደረጋት። እውነቷን ነው ሜላት። ቶሎ ይሰጠውና ከዚህ ይሄድልን። በኋላ እንደ እስከ ዛሬ የእኛን ደሞዝ ቆሞ ካየ ወይ አበድሩኝ ወይ ማሩኝ ብሎ ጉሮሯችን ላይ መቆሙ አይቀርም። በእናንተ ይሰጠው አይሰጠው በሚለው ውይይት መሀል የአመልን እዳ ለመመልከት እንደቻልኩት አመል እንኳን ተሸራርፎ የሚደርሰው ደሞዝ ሊኖረው ቀርቶ ሌላ እንኳን ታምራት እንዴ ደሞዝ የለህም ልትለኝ ባሉ እንደዛም ከሆነ ደግሞ ሳምና ምናምን ትሆና በቃ ከሚቀጥለው ወር ላይ አበድር። ማስላቱን ጀመርኩት እንጂ አልጨረስኩትም። ምናልባት ከጨረስኩት ደግሞ በሚቀጥለው ወርም ደሞዝ ላይ ነው ይችላል። እንደዛ ከሆነ ሂሳቡን ተሆና መጀመሪያ ነው ጨረሰኝ። አይ አንተ ምንም አለሌ ወመኔ ዘላነህ። ቢሆንም ወንድማችን ነው። እኛ እየበላን አንተ የበይ ተመልካች አትሆንም የሚል ትንሽ እንጥፍጣፊ ርኅራኄ ውስጣችሁ ካለ ካዘናችሁልኝ አበድሩኝና ልሄድበት። ላላላ አመል እሺ አትልም እንጂ እናበድር። እንዴ ጋሽ ብድር እኮ አዲስ ነገር አይደለም።
እንኳን ሰው ከሰው ይቅርና ከሀገር ከሀገር እንኳን ይበደራል አይደል? የኔ ጥያቄ አሁን ብድሩ ሳይሆን እስከ መቼ ነው የሚለው። እኔም እኮ እዛ ላይ ነኝ ያለሁት እስከ መቼ ነው እቺን ብቻ መልስልኝ። ያው ሜላት እንዳለች እንኳን ሰው አይደለም ሀገር ከሀገር ይበደራል ብላለች አይደል? ሀገር ደግሞ ከዕዳው ነፃ የሚሆነው መቼ ነው? ከድህነቱ ሲላቀቅ አይደል? ግለሰብም ሆነ እኮ ሀገር ከድህነት አላቀቅም ካለ አበዳሪን ከተበዳሪ መላቀቅ መጣለ። ያጭርም ሆነ የረጅም ጊዜ እቅድ አውጣና ሶስትም አምስትም ዓመት በለን ተለውጥና አሳየን ነው። ተው ታሜ ተው፣ ይቺን የአምስት ዓመት የአስራ አምስት ዓመት የምትል ቀነ ቀጠሮ እንኳን ተዋት። ይሄ በቅድና በቀጠሮ የሚስተካከል ነው እንዴ? ነገ ጠዋት ደግሞ 60% 70% ከቅድ የተስተካክያለሁ ብሎ እንደገና እድሜ ማራዘሚያ ይምጣ? እኛም ፈልገው ሙሉ ለሙሉ ተስተካክሎ መምጣት ነው 100%። ስለዚህ ችግሩን በብድር ሳይሆን በወኔ ባዶ ኪሱ ሲሆን ይማራል እያልከኝ ነው? ትክክል ነው ትክክል ነው። ወንድማችን ነው ብለን ካዘንለት የዕለቱን ሳይሆን የዓመቱን ነው ማየት ያለብን እንጂ ብድር ምናምን ምንም የሚሰራ ነገር አይደለም። በጣም ሰው ያመጣ። እኔም በቃ በእነሱ ሀሳብ ተስማምቻለሁ። አዝናለሁ። ማዘሩ ከብዶናል። ከትከሻችን ላይ ዘለም ወይ ተሸራት ወረድልን እያለ ነው ነው። አስከሪ ቀጥሩና ሲሞላው አንድ ዓመት ሌባ ነው ይሉታል። ደሞዝ ለማስቀረት ትነገራ። ኧረ እኔ አላልኩ የኔን ቀጥል። ሄሎ የኔ ፍቅር እ ቆም ያለሁ እናቴ፣ በቃ ትንሽ ደቂቃ ደግሞ እየተንቀሳቀሽ ዞር ዞር እያልሽ ጠብቂኝ። አበባ ለመግዛት እኮ እየዞርኩ እኔና አንቺን የሚወክለን ነገር አጥቼ ነው። የሚወክለንማ ተያይዘው እቅፍቅፍ ብለው ያደጉ የጽጌሬዳ አበባዎች፣ አናታቸው ቢጫ፣ ግንዳቸው ቀይ፣ ስራቸው ደግሞ ሐምራዊ ወይ ሰማያዊም ሊሆን ይችላል። እሱም በኋላ ትለፈልፋለህ። እሺ ማሪ፣ መጣሁ መጣሁ መጣሁ። እሺ ደሞዜን አስቀሩት ማለት ነው? ቆይ ተረጋጉ። እስኪ ዝቅ በሉ። ተረጋጉ። ድጋሚ ከተሰ ኮሰ ተባራሪ ጥይት ይመታችኋል። ዝቅ በሉ። እስኪ ምርግ ዝቅ። ድምፁን እንኳን እንደሰማሁት የጥይት አይደለም የመብረቅ። አንቺ ካልተናገርሽ ትሞቻለሽ ተብለሻል እንዴ? አሁን በዚህ በጠራራ ፀሐይ መብረቅ ትላለች? ምንድን ነው? በዚህ ጠርጌ በዚህ ሎለውለው ነበር። ረረር እንደ ርቢ ሳይሆን አይቀርም። ርቢ አያዝልህ ምቀኛ። ገበያችን በዛ ገበያችን በዛ እኮ ርቢ አታውቁም እንዴ? አታውቁም አታውቁም። እናንተ ልጆች ናቸው። አይ እንዴ በቀን መብረቅ ምስማርም ራሱ ያዘለ። ጊዜው ተገልብጧል፣ ጊዜው ተገልብጧል። አሁን በቀደም ዘነባ አይደለም እንዴ? አሳ ነው ለካ እዛ ይዘነብ። እዚህ በግ ዘነባ? አረ በቃ ጋሽማሬ እንዴ ምንድን ነው? በግ፣ ፍየል፣ ግመል እያሉ አግሮ ኢንዱስትሪ ያደረጉት እኮ እንዴ። ከላይ ያለው ፈጣሪ እንጂ ሰው መሰሎት እንዴ? እና ፈጣሪ እኮ እናንተ ተቀበሉ ተቀባበሉ። እናንተ እኔም እንደመወዛለኝ እዳ በዳ ሆነን የኔን ተቀበሉና ለሜላትና ለዝች ለአጋጉል ለእሷ ስጡልኝ። ካነሰ ከሚቀጥለው ላይ ትቆርጣላችሁ። ሂሳብ ሹም ቆራጣት። አስደነገጣችሁ። ወዳላለቀው አጀንዳችን ስንመለስ እንቺ ማስታወሻ ደብተር የምታወራው ከአመል በተጨማሪ ሌሎች ትናንሽ አመሎች እየተፈጠሩ እንደሆነ ታሜ፣ ምክንያቶቹ እንደ ቅጣቶቹ ለምን አስነግረንም? እሺ ሚልጊ፣ እሺ ሜላት ሜላት በሚለው ረድፍ ሁለት ቅጣት ደንበኛ በማስተጓጎል፣ ሶስት ቅጣት በማርፈት፣ አደራ በሚለው ረድፍ በኩል ደግሞ አምስት ቅጣት። ምክንያታቸው ያላስፈላጊ ፉክክርና ቅጣት በማድረግ ድርጅቱን ለኪሳራ አዳርገሻል። የእንዳሽ ያው እንደሚታወቀው ነው።
እንደተለመደው ደንበኞቻችንን በማስቀየም ላደረሰ የሞራልና የገንዘብ ኪሳራ ቅጣት ተጥሎብሃል። ስለዚህ እንደስከዛሬው ንጹህ ሰዎች አንተና አባባ ናችሁ ማለት ነው። በማገበው የገባ ይቀጣል በሚለው አንቀጽ 13 መሰረት እኔም ባለደውኛል። ሜሉዬ ሰርፕራይዝ ዘለሽ። አይ ጋሽ ማርያም ቅጣት አልተቀጡም እንጂኮ ያው ናቸው። ነጻም ቆሸሸም እጃቸውስ ካልደረሰ ድረስ ያው ነው። እኔኮ ጋሽ ማሪ ዛሬ ደሞዝ መሆኑ ይያወቁ እንዴት በጧት አልተነሱም በያለው ለካለዚ ነው። ተቀብዬ ለማቀብለው ነገር ምን በለሊት አክለፈለፈኝ ብለው ነው። በለሊት እንዳመል ተነስተው ከብሩም ከንቅልፉም ከመያጡ ይሻላቸዋል ይሻላል። እኔም ነው ይሄ በሽታኮ እየተስፋፋ ነው እንዴ? አመልን የነደፈው የገንዘብ እጥረትኮ በሁሉም ላይ እየተዛመተ ነው። ጥሩ የበሽታው ላይ ነስናውቀው መድኃኒት እናዘጋጅለታል። ታመኝ በሽታው እኮ ምንም አይነት ጥናት አያስፈልገውም። በሽታው ቢኬ ኦር ደሞ ብድርና ቅጣት የተሰኘ የገንዘብ እጥረት ቫይረስ ነው። የበሽታው መነሻ ደግሞ ኑሮ በዘዴ ከተባለው ሀገር አመል ከተሰኘው በረሃማ ስፍራ ነው። የበሽታ ደግሞ አሁን በከፍተኛ ሁኔታ ወደ ሌሎች ሀገሮችም እየተዛመተ መሆኑ ተገለጸ። በሽታው እኮ በዚህ ፍሎ ከቀጠለ አበዳሪዎች እንደ ዳይኖሰር ከዚህ ምድር እልም ብለው መጥፋታቸው ነው። ስለዚህ የሚመለከተው አካል እጥረቱን ለመቀነስ ድጎማ በማድረግ መፍትሄዊ እርምጃ ይውሰድ ስንል ደብዳቤያችንን ጨርሰናል። ከሰላምታ ጋር የተበዳዮቹ ዋና ኃላፊ አደራ ሰጠኝ። ሹክራን። ሩ ጥያቄ ነው። ተደባብሶ የተነሳው የቡድን ጥያቄ ስንመረምረው የደሞዝ ጭማሪ ይደረግልን የሚል አንደብታ እንዳለው እንገነዘባለን። ጥሩ መልሱስ? መልሱ ተባብራችሁ የደሞዝ ጥያቄው እንደጠይቃችሁ ሁሉ ተባብራችሁ ስሩ። አለበዚያ እንኳን የደሞዝ ጭማሪ ቀነሳም ሊኖር ይችላል። እንዴት? ገበዝ ግፊታችን የተጋረጠብንን ተራራ በትመለከቱ ኖሮ ይህን ጥያቄ አትጠይቁኝም ነበር። የምን ተራራ? የብድር፣ የውሃ፣ የቤት ክራይ ወዘተ እዳዎች እንደ ተራራ ተቆልለውብናል። ያንን ተራራ ካልናር ነው ተንዶብን ይጨርስናል። ስለዚህ የደሞዝ ጭማሪ ምናምን የምትሉትን ተው ነው የምለው። ደሞዙስ? ቦርሳዬ ይዘው መጣ። አረ ደሞዙስ? ዋው ማሬ የኔ ቆንጆ ማ ይቅርታ አሮን እንድንወጣሽ ማግሌ ጣራራ ጻይ ላይ ገተርኩሽ አይደል? እከሳለሁ። ችግር የለውም። በሰላም ነው? አው ከቤት ወጥቼ ስለማላውቅ ቤተሰቦቼ ትሄዳለህ አትሄድም ትሄዳለህ አትሄድም በሚል ክርክር ተነሳ። በመጨረሻም በቃ ዘበኛው እንኳን ይሸኝ ስባል አልፈልግም ብዬ አሳምኜ ነው የመጣሁት። ኢትስ ኦኬ አኔም ቤተሰቦቼ ለስራ ከሀገር ስለወጡ ነው እንጂ ያው ነው። ዋው ምንድነው እሱ? በረን ዳሞዝ በሻንጣ ሆነ እንዴ? ያው በይ ያው ቤተሰቦቼን ውጪ ላደር ይችላልው ማለቴ አድራለው ስላቸው ለአንዳንድ ወጪ ይሆናል ምናምን ብለው ትንሽ ካለው ላይ አንስተው ሰጥተውኝ። የት ነው የምታድረው? ዴ ቆንጆ ካንቺ ጋር አንቺ የምታድሪበት መቼም ይሄን የመሰለ ውበት ይዘሽ ባዶ ቤት ማደር ጥሩ አለ። አንቺ ለጥ ብለሽ ተኛለሽ፣ እኔ ቀጥ ብዬ ቆማለሁ። ምን ነካሽ ማሪ? ያንቺን ድምጽ መስማት ብቻ እኮ ወንዝ ዳር ቁጭ ብሎ የአዋፋትን ዜማ እንደማዳመጥ ነው። ዴ በጣም ትጫወታለህ። ከዚህ ጣራ ፀሐይ ባንዴ ወንዝ ዳር ሰድከኝ እኮ። ትንሽ ቆይታ ደግሞ ትከተኛለህ። እሺ ከዛስ? ከዛማ በጠዋት ተነስተን ቁርስ በልተን እንለያየ። ሶሪ አለ ስልክ። ዋው ዳድ ሪጀክት ቢኮዝ ኤን የመሰለ ፍቅር ጊዜ እንዲሻማኝ አልፈልግም። አና ወይ ደሞዝ። ቆይ እናንተ አመልን ለመጠርጠር ምን አነሳሳችሁሽ? አመሉ ነዋ፣ ሌላ ምን አዲስ ነገር አለ? ከአመሉ በተጨማሪ ደግሞ ይኸው አድርጎት የማያውቀውን ስደውልለት እንኳን ስልኩን አያነሳም። የፈለገ ቢሆንስ እንዴት አግርፎ እንደወጣ ሁላችንም አይተናል። እንኳንስ ቦርሳ የሚያክል ነገር ሊሰቀንቅና እሱ ለራሱ በችግር እጅና እጁን እንዲህ እሳት እስኪያፋጥር ድረስ እያፋተገ ነው የወጣው። ኦልሞስት እኮ በቃ ነዷል። ብቻውን ባዶውን እኮ ነው የወጣው። ይሁላ ሌላት እንዳለችው እጅና እጁን እያፋተገ ወጥቶ ሊሆን ይችላል። ጥያቄው ግን እሱ አይደለም።
በኪሱ ይዞት ወጥቶ ቢሆንስ? አይ በቃ እንግዲህ እንዴ ከልጅዋናት ላይ ወረዱ። ልጁን ለመክሰስ ብላችሁ እኮ የተከሻ ቦርሳ በኪሱ ይዞ ቢወጣስ ብላችሁ አስማተኛ ታደርጉታላችሁ እንዴ? ወይ እንዳሽ አመልን አታው ነው? እንኳን ቦርሳ ይቀርና በርሜል በኪሱ ይዞ አይሄድም? እንደዛማ ቢሆን ኖሮ ያንዶ የጸጉር ቤት ወራዊ ደሞዝ ምን ያደርግለት ነበር? ካዳሚ ቀጥሮ እጣን ያስጨሰ ካስማቱ ትንሽ ባሳይ እኮ የራሱን ማንበርከኪያ ድርጅት ይከፍት ነበር። ኡፍ እሺ ታዲያ ሻንጤን ማን ወሰደው ይባላል? Sorry, pizza chow cheese best daughter. Wow, Igerman, and you become a jumper at cheese best of Batan Lily Silk at them. Minty girl. Avit, mini jammer. Not. Bema jammer at the Jaminam Tatation, mini jammering. But not fat on the way net a shallow nigger. Sorry. Lani lasagnam chili. Lasagna on Mintalos Lemon, Tatababaki, chick and nut of some. በዛው ደግ አስር ጊዜ አስተናጋጅ መጥራስ ለማንፈልግ ፐርሰናል አስተናጋጅ እዚህ ጋር እንቆምልና አረ ሚቻል ከሆነ ሞክራለሁ። ታቃለ ስላዘስከው ነገር ውቀቱ አልነበረኝም። ስለ ፐርሰናል ሼፍ እንጂ ስለ ፐርሰናል አስተናጋጅ ምንም አላውቅም። አዎ በዙም እኛ ሀገር ላይ አልተለመደ። ያው የሀገራችን ሁኔታ ላይ እናታች ስለሆነ ነው። ሚገርምሽኛ ቤት 6 ልጆች አሉ። ለ6ታችንም ለእያንዳንዳችን ፐርሰናል ሼፍና ፐርሰናል አስተናጋጅ አለ። ሌላው የሚደንቀሽ ደግሞ 6ቱም ፈረንጆች ናቸው። Dad, are you okay? እኔ አላምንም። አዲስ አበባ ገባ? ጭራሽ ቆይተሃል? እሺ እሺ ዳድ ቻው። ሶሪ ዳድ አዲስ አበባ ገብቻለሁ አለ። በእውነት እንኳን በደህና መጣ። ምን ችግር አለው ታዲያ? ማታ አብረን እናድርና በጠዋት አብረን እንሸኛቸዋለን። ዋናው በሰላም መምጣታቸው። በጣም ቀልደኛ ነህ ዳድ። አደለም ሲሆና ውጭ ላድር መዋል ራሱ ሀርድ ነው። ቢሆንም አንዳንዴ የቤተሰብ ፍቅር እንዲጸና እምቢ አሻፈረኝ ብሎ ውጭ ማደር ግድ እምቢ ቢያል። ኖ እኔ እምቢ አይደለም። ባይሆን ሌላ ጊዜ ከሀገር ሲወጣ እንገናኛለን። ቻው። ለቤትሽ አብቃ። ምን አጣብታለች ዲ? ሰው 13 አይነት ምግብ ታዞለት ዳዲ ምናምን ቤት ያሰኘዋል። አሁን ምን ላደርገው ነው ይሄን? የአንድ አመት ደሞዝ እኮ ከፍሎ ያጨርሰው ቢ። አረ ወይኔ ጉዴ! አመል ራሱ ደወለ። ሄሎ አመልዬ። ሄሎ ታምዬ። እኔ አባት ቦርሳ ይታል? አዎ አባቴ። አዎ አንተ ውሻ የኔ ያለው እዚህ ያስፈር ያለው ሬስቶራንት። ታምዬ ድረሱልኝ። እሺ በእናትህ ያለው ድረሱልኝ። አሬ ልጅ አስማተኛ አይደለም ቦርሳው እሱ ጋር ነው ያለው።
እላይ ሰፈር ያለው ካፌ ነኝ በቶሎ ድረሱልኝ አለ። ታዲያ ቤቱን ማን ሊጠብቀው ነው? ጋሽ ማሬ ነው? አይ እኔ አለው። ዛሬ እኔ ጋሽ ማሬ ነው እንዳለ ያን ዶር ደሞዝ እናስጥል ብለን ሱቁን ለጅብ አንጥለው። እንዴ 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 እግረ መገዴ ከስተመር ሲመጣ መዚሁ እያጽናናው መልሳለሁ። እባክህ ነው እንደማን እንደጆተን እንነጋገር። ይኸውልህ ነው እንደም ምን መሰለህ እኔ ቤተሰቦቼ ጋር ደውዬ እየመጥልኝ ነው። ትንሽ ሰዓት ጠብቀኝ በእናት። ችግር የለውም ወጥተን እንነጋገር። እንነጋገራለን ትንሽ ብትታገሰኝ። እሺ እሺ። አሁን እኮ ደውዬላቸው መጣሁ ምናምን እያሉኝ ስለሆነ። እሺ ባጓንት ይዛት ወረቀት ነው ይሁን ያዝ ያለው። ብርጭቆ ይመጣል ብርጭቆ ታጥባል ይታጠብ እንኳን ባጣ ደጃውጥቼ ነው አስፋልት ማሳጠ እንደ ከባድ አብታ ማረካ አስታረግብን አንበር ገና 3 ቀን ነው ማሽ ቀጥል ወደ ስራ ምንድነው ህግና ፍርድ ቤት ባለበት ሀገር ላይ ቆይ እናንተ ኮቴል ጀርባ ወስዳችሁ ፍርድ እንሰጥ አንተንም እኮ ቢሆን አስጠይቃ አንተ አጥባጥ አንተ ስለረ ጀምባጥ አመሰግናለሁ። አመት እድሜያቸው ረጅም ነው መጡ። ወንድሜ ይቺ ቦርሳኛ ነበረች። ያዙ አይደል አመት? አመት ጠጉራ ጠባላ ወጣ ብሎ ቃጠባ ተቀጠር። ኦ ማይ ጋድ አመት what happened? በቃ ከፍቅረኛ ጋር መጣን ይሁን የሆነ ነገር እሷም ተጠቀመች እኔም ተጠቀምኩ። በጀለሻለ በቃ እኔ የሚሰባነስኩም እሷም ይሰባነስች። ታሜ ታሜ ብሩን አጥሶት ይሁን እንደ እስቲ ቦርሳውን ፈትሻው። ደሞዛችሁ ያለው እኔ ጋር ነው ማለት ቦርሳ ውስጥ ያለው ፔሮሉ ነው። እዛ ላይ ሳትፈርሙ መክፈል ስለማልችል ብዬ ነው። እና ለዚህ ነው እዚህ ድረስ ይሳመጣ። ፔሮል ማለት ያው ገንዘብ ማለት አይደል? የኔ ወንድም ቆይ የበላበትን ስላልከፈለ ምንድን ነው የቀጣችሁት? ሂሳቡን መክፈል ከቻለ አሁን መውጣት ይችላል። አለበለዚያ ግን አጠባው 3 ቀን 4 ቀን ይቀጥላል። ወንድሜ በፍርዱ ላይ ይግባኝም ተቃውሞም የለንም። አደራ ፍርዱን ተከታትለህ አስፈጽም። በእኛ በኩል ጨርሰናል። መዝገብ ተዘግቷል። ወደ መዝገብ ቤት ይመለስ። ጨርሰናል። ታምዬ እንሂድ እንሂድ። የእኛን ደሞዝ አረ ታምዬ ምንድነው? እናቱን ተሰርተሽ ቢ አንሹ አመልጂ ወይ ታምኝ እንደው የዛሬን ብልክ ታምነ ተከብረት አስከብረኛለ። ራስህን እንዳዘዝከው ቁጠርና በሙሉ ልብና በል እንዳታስቀኝ። እንዴ አሁን አይደለም ታምራት ያንድ ቀበሌ ህዝብ አደራ ቢሰጥ የምትጠብቅ ሰው ነህ። አሁን የሚያሳዝነው ቆይ ይሄ ልጅ ለሁለት መቶ ብር መታመን አቅቶት እንዲህ ካስጨነቀ አገር ምራ ቢባል ምን ሊሆን ነው? አረ እናንተ በጣም አካብዳችሁ። ሌባ ሲፈሩት ነው የሚበስበት። ማን ነው አመል ሲፈሩት ነው የሚበስበት? ወይ አምናችሁ አልበለዛ እንዴ? እንደዚህ ብሎ ይሰጣል እንዴ? ይኸውልህ 80 ብሩ የመረዳጃ ድሩ ነው፣ 120 ብሩ ደግሞ የቁብ ነው። እንዴ እሱ አልከፈለም ማለት እኮ በተከበርንበት የቁብ ደብተር ላይ ለመጀመሪያ ጊዜ ቅጣት የሚል አንቀጽ አጣቸው ሊያጠቅሱን እኮ ነው። እኔ ምን አታምረት
አንተ ከመቼ ወዲህ ነው እንደ የድርና የቁብ ገንዘብ አምለ ለሰው ክፈሉልኝ ብለህ የምትሰጠው? አልሰማችሁም እንዴ? ዳሬ እኮ አካባቢውን ልናጸዳ አዋጅ አውጀን ማስታወቂያ ለጥፈናል እንዴ? በዛ ላይ ጽዳት ኮሚቴዎቹ እንደው የጋሻ በራ ሞላ ደንብ ይገባበት ብለው የዕለቱ የጽዳት ኮሚቴ አምባሳደር አድርገው ነው የሾሙኝ። የዕለቱ ይሄ እኮ በጣም ትልቅ ሪስፖንሲቢሊቲ ነው። የዕለቱ የጽዳት አምባሳደር በመባል ራስህን ብቻ ሳይሆን እኛን ራስ አኩርተህናል። በሚገባ በቃ በእናታችሁ ምንድን ነው ይህን ያህል ያዙ ይልቀቁኝ ማለት? እናንተ ማትላቁኝ እኔም ማለት ገና ለገና ድርጅቴን በጉልበት ላገልግል ባልኩ ይሄን ያህል እንደዚህ ያዙ ይልቀቁኝ ምናምን አላይ ደርሰታች ትመለሳለን። ኧረ ተው በጉልበት በጉልበት ታዲያ በጉልበት ነው እንጂ እውቀት የለ ገንዘብ የለ ምን ልትረዳ ነው? ታምን አታስቀኝ። ማንም ከሚዘፍንበት እኔ ራሴ ዋስ ሆነዋለሁ። ውይ አለመታደል ውይ አለመታደል። አመል ምን ቀን ነው የእጅ አመለኛ የሆነው? ምን ነው ዓለም አቀፍ የእጅ አመል ቀን ብለህ ምናምን ልታሳውጅልኝ ነው? ምን ችግር አለ? ኧረ በእናትህ ደግሞ ላልጠፋቀን አንዱን ቀን ሰይምናለሁ። ኧረ አልሰማህም ዞር። አሁን በኢትዮጵያ ሰዓት አቆጣጠር 2:08 ነው። ሜላት ዋስ ሆናለሁ ብላለች። አምና እምነትን ጠብቅ። እምነት ልጠብቃለሁ። ታመ እስቲማ ዞር ማለቅ እንደው ላይ ባይለቅ ይውይ አሎ ይሰማኛል? ቀጥል። ክቡር አምባሳደር ከቤታቸው በክብር እየተሸኙ ነው። ደህንነታቸው ይጠበቅ። ኮዳንድ ኮዳንድ። የመኪና መንገዶች ሙሉ በሙሉ ይዘጉ። ጠባቂዎች በበቂ ሁኔታ ይመደቡ። አንድም እግረኛ በመንገድ ላይ ዝር እንዳይ። ኮድ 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 ኮድ። በድጋሚ ማሳሰቢያ፣ በአካባቢው ማንም ሰው ዝር እንዳይል የሚለው ማሳሰቢያ። ጭራሽ ከቤታቸው እንዳይወጡ ተነግሬያለሁ። እናንተ አምባሳደር እንግዲህ ደስ ይላል። በጣም ደስ ይላል። ግን ምን አጋለም? አንተ የቀበሌው የጽዳት አምባሳደር ነህ። ለአንተ ደግሞ መንገድ አይዘጋም። መንገድም ይዘጋው ለሀገር አምባሳደር ነው። አይዞታም፣ ቀስ በቀስ ትደርስበታል። እኔ መሆን ከማዳም የቤት ጽዳት ሰራተኝነት ይኸው እዚህ የደረስኩት ቀስ በቀስ ነው። አይ ቶሚ፣ አንተ አምባሳደር ለመሆን ብቃልን እንጂ የሀገር ውስጥ ጠባቂ አይደለም። ኢንተርናሽናል ሴኩሪቲ ነው የምናመጣለን። እኔ እኮ መንገድ ይዘጋልኝ አልፈልግም። በቃ በብስክሌት እየሄድኩኝ ከህብረተሰቡ ጋር እየተገፋፋው ታምራ ንቃ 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 ታምሬ ንቃ። አንተ የጭቃህን እያላቆጥክ ቁጥቋጦና ጫካውን እየጨፈላለክ አካባቢውን ከቆሻሻ አጽዳ። አንተም ራስን ካላስፈላጊ ንብረቱን ቅስቀሳ አጽዳ። እሺ የኔ ቆንጆ እንዴ፣ ምን ነክቶሽ ነው? አንቺም በመከተል እኮ ብቻ ይኸውልሽ፣ ድፍን አንድ ሰዓት ነው የፈጀው። ታውቂያለሽ፣ ከራሴ ጋር ግብ ግብ እየተያያዝኩ ነበር። ኢንጂነር ነች ዲዛይነር፣ ኢንጂነር ነች ዲዛይነር እያልኩ በቃ ይኸውልሽ፣ የሌለ ተጠባጠብ ስል ሰዎች መሀል ላይ ገብተው አንተም ተው ብለው ገላገሉ። ይልቅ ለምን ራሱ ይችላል ጠይቅ። ኢንጂነር ኦር ዲዛይነር? ኢንጂነር። ዋው ዋው ዋው! በጣም ደስ ይላል። አንድ አይነት ሙያ ነው ያለን። ያው እኔም ጥሎብኝ እንዳንቺ እንደዚህ ወክሳረ ግንጻዎች መንገዶች ምናምን እያየው ምናምን እየገመገምኩ ነው የምሄደው። ዲዛይን እየገመገምኩ መሄድ ይመስላል። ያው ነዋ እንዴ፣ የእኛ ኢንጂነሮች ጸባይ አይደለ እንዴ? በቃ እነዚህ አይናችን በልጠጥ አድርገን ምናምን ፕሮፌሽናል በመስጠት ያለ አይደል? ይልቅ የት ነው የምትሰሪው? ቻይኖቹ ጋር? ኧረ ገና ተማሪ ነው። ዋው ኒው ጄኔሬሽን ፓፓፓፓ! በጣም ነው ደስ የሚለው። ከእናንተ እንግዲህ ብዙ እንጠብቃለን። እቺ ሀገራችንም ይኸውልሽ ይኸውልሽ እንደ ውበት ሳሎን በመስታወት ታጥራ ከመቀመጥ እናንተ አትርፏት። መንገዶቻችንስ ቢሆኑ ለአምስት ዓመት ምናምን ተውቱና ለአምስት ዓመት ምናምን ይሆን አድርጋችሁ ስሩልን። የመንገዱ ኢትስ ኦኬ። ህንፃዎቹ እኮ ኮንቴምፖራሪ ዲዛይን ውጤቶች ናቸው። እንደኔ አስተሳሰብ ሁሉም በጊዜው ልክ ነው። ለምን ጠላሃቸው? ኦፋ በቃ እኔ ድሮም ባክስ ትምህርት ቤት እያለሁ መስማት እንጂ ስጠየቅ ምናምን አልወደመ ኢንጂነር አይደለሁም እኔ አራዳ ልጅ። እንቀይሳለን እንዴ? የጸጉር ባለሙያ ነኝ። የውበት ሳሎን ውስጥ ነው የምሰራው። እንዴ አገራችን ህንፃና መንገድ ብቻ ምን ይሰራላታል? ከፈጣሪ በታች እኛም ዝቅ ብለን እንዳንቺ አይነት ቆንጆ ቆንጆ ሴቶችን እያስተካከልን እያረግልካለን። ይልቅ ሻይ ቡና ልበልሻ? በጣም ተጫዋች ነው። እጅግ በጣም ያራዳ ልጅ።
ከዚህ ጋር ሲጋፋ አረፍዶበት ይሆናል እንዴ እንዴ ባንተ ሙያ ማረግ የለም እንጂ ማረግ ቢኖር የወሬ አምባሳደር ማለት አንተ ነበር ታምተውን ጋር እኔ ለህዝቡ በለጠፍኩት ማስታወቂያ ላይ ሌላ ማስታወቂያ ለጥፎ ተበቁኝ እንዴ ምን ብለው እንዴ ተውንጂ እንዳሽ ለክቡር አምባሳደር ቆሻሻው በበቂ ሁኔታ ስላልተጠራቀመ ወደ ቤታችን ገብተናል ብለው ነው የኛ ሰው ቆሻሻ የሚያጸዳው ሲሸተው ሳይሆን በሩ ላይ ተቆልሎ ወሬ ሲከልለው ነው አላልኩ ቶኝ እንደስተውን እስኪ አሁን እንደው ስልኬ ካርድ የለው ካርድ ያለው ሰው ዛመለኛ ገደውልና እንደው ሲያገናኝ አዳራ ተሞላሽ ብላ አስደውያ እንዴ እንደው ሙሉ በምን አወቅ አይነው ያስተውቀል እንዴ እንዴ አንድ ሰው በኖርማል ቀን ደሰርገኛ ተበጭጮ ከመጣ ካርድ ጥቋል ማለት ነው ይሄ ለዚህ እኮ ነበር ባለ ሱቁን ያስሞላው ፍጭ እንደው አደራ በጥርሷ ከመፋ ቆጣች ይኸውልሽ አደራ በጥርሽ ፍጣቂው በጥርሽ እዛ መለኛ ጋር ደውይና ቀኝ ኋላ ዙር በይልኝ እሺ እሺ ነሽ ደጋግማ እየደወለች በጠበጠች ማለት እና አንስታዋራታ አአ አሁን አንስቻ እናገርኳት ማለት ይኸውልሽ እኔ መሰል የፍቅር ጫዋታችን እንደ ዶፍ ዝናብ መጣ ባንዴ ነው የምትበታተን እና ምን ታደርጋለህ እንዳዘጋው ብላ ከፍተኛ ማስጠንቀቂያ ነው የሰጠችኝ ይልቅ ለምን አንቺ አታናግሪኝ ኦኬ ማንሽ ካለች ማን ይለበላት ኦፕሬተር ምን ይለበላት ኦፕሬተር አሪፍ አይዲያ ነው ያመጣሽው እንደውም ይኸውልሽ እ ሲስተር ጌጃ ነገር ምናምን ስለሆነች ወዲያው ነው የምትቀበልሽ በቃ ድምጽሽ ለስለስ ታረጊና እንዴት ይለዋል የደወልላቸው ደንበኛ ቢዚ ናቸው ብለሽ እርቅም አርግ እንዴ መስሐይ በዚህ ጸባይ ነው ጓደኛ እንሆናለን አልከኝ ምን አባቴ ልሁንልሽ ለፍቅራችን ብዬ እኮ ነው ያራዳልሽ ለፍቅራችን አትቆጭ እንጂ ያልሽ ፍቅር ሲባል ነው አይነ ፍቅር አለ ማለት ብዙ አይነ ፍቅር አለ የእናት ፍቅር የሀገር ፍቅር የእህት ፍቅር በዛ ላይ ደግሞ የኔ እና አንቺ ፍቅር አለ ይቅርታ የደወላቸው ደንበኛ ማኪያቶ እያማሰሉ ስለሆነ አባኮ ጥቂት ቆይቶ ይደውሉ ተይና ዮሹ ነገር ተናገሪ የት ነው ያለውታል እሱ ማመት ይስልኩን ያነሳል በስቤ ከኛ ተደብቆ እየተዝናና መሆኑ ነው አረጋይ ታምጥሽ አልቀባጥኩ እድሜ ለቴሌ አልኩኝኮ የደወሉላቸው ደንበኛ ማኪያቶ እየጠጡ ስለሆነ እባክዎን ትንሽ ቆይተው ይደውሉ አለችኝ እንዴ ምትሰሚውን ትታሽ ምትፈልጊው ነው እንዴ የምታዳምጪው ጆሮአ አደረ ለነጀመረ ያሳውቁኝን አገልግሎት አዛብቶ በመስማትና እንዲሁም ደግሞ የሥራ ቦታ ላይ አብሎ በመጮ በሚለው አንቀጽ መሰረት እቀጣሻለሁ ታምራት ደግሞ ለቅጣት ተቸኩላለሁ ቀድሞ መረጃ ለምን አወቃችሁ ብሎ ቅጣት አለ እንዴ እንዴ ከፈለጋችሁ ላሰማችሁ ይችላለሁ ቀድሞ ከመንጨርጨራችሁ በፊት እንደኔ ከስልጣኔ ጋር መራመድ የደወላቸው ደንበኛ መልካም የጨዋታ ጊዜ ላይ ናቸው እባክዎ አይረብሿቸው እንዴ ለምን ትጨቀጭቋታላችሁ
የእውነቷን እኮ ነው እኔም ሰምቻለሁ። እንዴው በቅርብ ጊዜ የሚጀምራል መሰለኝ። እንዴ እንዴ ሆ እንደዚህ ማን ይሆን አይችልም። መልካም የጨዋታ ጊዜ ደጋቸው ሆ እንዴ እንዴት ማለት እንዴት ይችላል? ቀስ በቀስ እኮ እገሌ እገሌን እኮ አፈቀረ ምናን ብለው እኮ ሊያወሩብን እኮ ነው። እንዴት ማለት ነው እንዴ? ሆ እንዴ አላበዙትም እንዴ? እንዴ ልክ ናቸው። እንደውም ቢቀጥሉበት አሪፍ ነው። እንዴ ሰው ሁሉ ሸጋሞ ነው። አስሩት እስቲ ገጠር ያለው ከተማ ነኝ ከተማ ያለው ገጠር ነኝ እያለ እየተሻሸነ እንዴ ምን ነው? እንዴ ማለት ነው ደግሞ ይሄ ጥሩ ማስታገሻ ነው። እኔ ግን አይስማማኝም። እኔ አይስማማኝም እንዴ? ይሄ እኮ መረጃ ከመስጠት ይልቅ እኮ ወደ ማቃጠሉ ጠጋ እያለ እኮ ነው። እንዴ በገዛ ስልኬ ብፈልግ ብዘጋው ብፈልግ ብከፍተው ማን ከልካ ያለብኝ? ኦፍ ኮርስ እንዴ እኔ ስልኬን ስከፍትና ስዘጋ በድብቅ የሚከታተለኝ ሰው ያለ ይመስል አንዴ አሁን ትንሽ ቆይቶ ይከፍታሉ አንዴ ደግሞ ስልካቸውን አሁን ከፍተዋል እያለች ስዘፍን ቢ አሁን ደግሞ እኔ ትላለች እንዴ ማይ ጋድ። እኔ እኮ ገና የዋጋ ቅናሽ ሲያደርጉ ጠርጥሬ ነበር። ለካስ እንደ ልባቸው ሊያዙን ፈልገው ነው። የእኔ ስልክ እኮ ከጧት ጀምሮ ሙሉ ቀን ሲደወልበት ከሚጮህ በላይ በቴክስት ነው እርር ሲል የሚውለው። እኔ ምንም የመልክቱ ችግር አይታየኝም። ባይሆን መልክቶቹ የተመረጡ ቢሆን ጥሩ ነው። ወይ ጉድ! እንኳን የሚልኩትን ሜሴጅ የሚልኩበትን ሰዓት መቼ ይመርጣሉ? እኔማ ለሊት ስልኬ አንዴ ከአልጄሪያ አንዴ ከጁባ ይመስለኝና ብንንስ ማስታወቂያ እንኳን ለእግር መታጠብ ቀን በሰላም አደረሳችሁ የሚል። ጎበዝ፣ ሂጂ መረጃውን መስጠት ይኖርብኛል። ተው፣ አንተ እኮ አታረገው አይባልም። ተው እሺ፣ ታረገዋለህ። ሄድክ ሄደ ነገሩ ልደበላልቅ ሄድክ እንበል። እሺ ሄደስ ምን ልትላቸው ነው? አይ እንዳሽዬ፣ አሁን ገና የትንሽ ሰው ጥያቄ ጠየቀኝ። ይኸውልህ እንደምታየው ግማሹ ሰው ተስማምቷል፣ ግማሹ ደግሞ አልተስማማም አይደል? ስለዚህ ምን እንዴ ምን ስለዚህ አለው? ህዝቡን በያለበት እየዞሩ ምርጫ መስጠት፣ ከዛ በኋላ እጅ እያስቆጠሩ ካስወጡ በኋላ ታዲያ ከላስ በቃ አለቀ። እኔና ታምራት እኮ የሚያመሳስል ይህ ጉዳይ አባቱ በናስበት ህዝብ ቆጠራ እኮ አልተባልሽም። ትምህርት ቤት ያላወጣሽውን እጅሽን እዚህ ትቀስር ያለሽ ይሁን እጅ አሻራ ነገር። ጎበዝ፣ መረጃ ከመስጠቴ በተጨማሪ መፍትሄ እንዳለኝም ጠቁማለሁ። እያንዳንዱ ቴክኖሎጂ እንካ ጉረስ ከማለት ይልቅ መጀመሪያ እያንዳንዱ ሰው በፍላጎቱ መጠቀም እንዳለበት አስረዳችኋለሁ። አይመስላችሁም? ምንድን ጉድኝ ነበር? ምን ዋሽ አለቀ ሆስፒታል ያልኩት። ኦ ማይ ጋድ! እኔም እኮ ፍቅረኛ ሲቀጥረኝ ቢሮኔም ብዬው ነበር። አሁኑኑ ዝግት ምንድን ነው እናንተ? ስንደ ስልካችሁን ሳይሆን አፋችሁን ዝግት ያደረግልኝ። ለካ ምዳዳኔ ስልጫጭ ምንድን ነው ብያለሁ። ለካ ሁልሽም ለመቀደድ እንዲረዳሽ ነው። ለካ ስታወሪ ነው ምድረ ቀዳዳ ሁላ ቀናሻልቆ። ውሸታም ሲበዛ እድሜ ለቴልዬ ተጠቃሚ ጠፍቶ ስልክ ዘጊው በዛ አለሽ መዳም ቻመዳም። ታምራት መንገድ አለቀብኝ፣ መንገድ አለቀብኝ። እሺ እኔ ወንድም አመሰግናለሁ። እንደው በጣም ነው። ቴንክ ዩ ቬሪ ማች። ጋሽማሪ ምን እንደተፈጠረ ለምን አይነግሩኝም? ቀጥ ብዬ እየሄድኩ ደረቴን ነፍቼ በሌለኝ ደረት የነ ታምራት አባት፣ የነ እንዳሻው አባት፣ የነ ሜልዬ አባት፣ የነ አደራ አባት፣ የዛ የአመል አባት ልልስል በሆዴ ያ ቀዩ መኪና ወጣቦት አይደል? አረ ሲኖ ጭራቅ የለ ምን እና እሷ አንዋደድም። እሱ እንዲህ ሲመጣ ነው እኮ ነው። መንገዱ አለቀብኝ። ኡፍ ጋሽ ማሪ ለምን የሆኑት ላይ ይናገሩ። ኡፍ የምትለኝ አሁን ማሪ እግሩ ተሰበረ ከጥቅም ውጭ ሆነዋ ላያስፈልግም በማለትና በማሰብ በማቀድ ነው አይደለም? አረ እኔ እንደዚያ አላልኩም ጋሽ ማሪ። እንዴ ወጌሽ የት ነው የምናገኘው እያልኩ እያሰብኩ ነው። ሐኪም ቤት እንሂድ ብሎ ትሄዳሉ? አልሄድም። በቁመቴ ሆነ ብለው አቅደው ጉድጓድ ቆፍረዋል። እኔስ ማነኝ? ገባኋ። ለካ ኑሮ ካሉት መቃብር ብቻ አይደለም ቱቦም ይሞቃል። መሸዛ በኋላ ወጣ ያ ዛቲያ ሰባ ወጣ አትወጣ በት
ወጣን መጨረሻ ላይ ዋናው ሱ ላክመ መሬት በቃውላሃለሁ አይ ጋሽ ማሪ ዋናው መትረፉ ነው አሁን በሉ ተነሱና እንይ ያስ ይቅርታ የደወላችሁ ደንበኛ ታክሲ እየጠበቀ ስለሆነ አባኮ ጥቂት ቆይቶ ይደውሉ። ባንክ ሳንቀል እየቆጠረብኝ ነው። ነገ ስንት ሰዓት ነው የምንገናኘው? አይዞት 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 ጋሽማሪ አይ አይዞት እኔ አባቴ ኮሪያም ሲዘምቱ እንደዚህ ታመም ያላቅም ባክ አይዞ ምንድን ነው አንተ እሱ ጥሩ አመዳኒት እስቲ በሏ እንግዲህ ይበል ኦላ አይዞ አረ አይዞ ነው የባዳ እግር ነው ብለው እንደ አገኙ ጨምቃሉ እንዴ አይደለም የባዳ እግርም እኮ የዘመድ ነው ለ ምን ስብርድ ልበሉት ጋሽማሪ አሜን አሜን ታምራታኒ ወይ መዳን ያለም ባንዳንዱ ሰው የእግር ስብራት በኩል አንዳንዱን ሰው ያበላል እንደው የሚገርም እኮ ነው አሁን እኔ እግር ባይሰበር እርሱ እንዴት ነው ነገሩ ምንድነው መበያው መጠጫው ማደሪያው ነው ልጆች አሉ ፈጣሪ ክብሩ ምስጋና ይግባ አሜን ሶስት ልጅ አለ ኦሮ አይ ሶስት ጥሩ ነው ኧረ እኔም አሉኝ ምኮራባቸው አምስት አሉኝ አይረውም እንጂ አላችሁ ምኮራባቸው ታኮሩኛላችሁ አያያያ እንዴት ነው ታዲያ ልጆቹ ደርሰዋል የደረሱ የበቁ ናቸው ጎሽ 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 አንደኛው ሀለማት አያደድ ሁለተኛው ቴሌ ሶስተኛው መብራት ኃይል የርሶ ልጅ ነው መብራት ኃይል ተቀጥሮ በማጥፋት ብቻ ደሞዝ የሚበለው አንቺ ፋቶይ ማክሲ ለከታች ተሰብረ ያለው አንቺ ከላይ ፍብለሽ ብርድ ታስገባለሽ በዛ ላይ እሳቸው ልጅ መብራት ኃይል ነው የሚሰራው እዲያ ምን አይነት እንደያ ደፈርኩ ይቅርታ ያርጉልኝ ደህና ደህና ቦታ ይዞልዎ ሆቴል ለምን እንደ ልጆቹ እንዴት ነው ግን ልጆቹ ይረዱታል እዲያ እኔ ልጅ የለኝ መካ ነው ታውንጂ ታውንጂ ወጌሻ ላላላላ ውሸት ካካ አሁን አንዱ መብራት ኃይል አንዱ ሀልማት አንዱ ቴሌ የሚሰራ ልጅ አለኝ ሲሏል ነበር እንዴ ነው ወይስ ድርጅቶቹ ነው የወለዷቸው አይዞ ባልወልዳቸው ልጆቼ ናቸው ያበሉኛል ያጠጡኛል ያለብሱኛል ጧሪ ቀባሪዎቼ ናቸው ያብሎት ያጠጡት ያድምቆ እንዲሁም ይቅበሩ ግን እንዴት ነው? አዎ እንዴት? እንዴት ማለት ጥሩ? እነሱ ተባብረው ይሄን መንገድ ባይቆፍሩ ኖሮ ሲወርቅ ነበር። እንዴት? ወጣ ታልዬ ስትቆፍረው ቴልዬ ድፈን መልሳ ቴልዬ ቆፈር ስታደርገው ኋላ ማትዬ ደግሞ ድፈን እዚች ላይ ከልቸው ቁጥል ሁሉ ግዜ ስብራት ሁሉ ግዜ ብር ነው እንዴ? አዎ ብላቹ ብላቹ ወደኛ አገር ወርዳቹ ኮሚሽን ትቆማሻሸኑ ብንጀምር ለቀቅ ምን አይ ማሬ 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 ማሬ
አንዴ ግራሽተው 50 ብር ስጠይቁ ትንሽ አያፍሩም እንዴ? ቆይ የካርድ ነው ወይስ ደሞ ኦፕሬሽን ቀዶ ጥገና አድርጓል? እኔ ታምራ ድገት ይዛዙ የሰው ላብ አልፈልግም። እሰጣታለሁ ግን በጣም ያሳዝናል። ለምን ደሞ ሰው ይችላል? ወጭ ነው ቆሜ ነው ምጣ። ኦሮ ዴ 50 ብር ካነ ነፍሱ ተሰጣለ። እኛ አንድ ጭንቅላት አስተካክለን ስንት ነው ምናስ? 30 ብር ነው 30 ታዲያ አብራ ታሪክ ነው ይፈሉት እንዶ መብራት አይን ኦሃል ማት ይፈሉት ድሮም እኮ ተመሳጥሮ እንደምሰሩ ተናግሯል። ገብቶኛል። 50 ብር ይጠይቁናል እንዴ? ስማ ትልቅ ሰው ነው ብር ይስጠኝ። አንተ ትልቅ ሰው ነው 30 አይሆንም አይሆንም እንዴ? ምን ሆኖ ነው? ምን ሆንኩ አልኩ? ምን ሆንኩኝ? እያየሁት ያለሁት ምንድን ነው? ምን ሆነ? ጉርጓር ገባው ሰው አወጣኝ ከዛን ተሰበርኩ እናን ታሸውና ዳንኩ ብያ ይያለው ምን ይላል? እንዴ ማስስ ባ ለካ ሰው ዲዛይን ሲወርድልኝ የነበረው ለዚህ ነው ማለት ነው። ምንድነው የምታጉረመርመው? አይ ምንም አይደለም። ማን ነው የጣሉት? የት ነው የወደቁት ለማለት ፈልጌ እኔ አረብኩኝ። ማንንም ሊጥለኛ እኔ ማን ነው የሚጥለኝ? አንተ ማን ነው የሚጥለኝ? ቆይ ምንድነው የሚያከራክራችሁ? ብሬን ፈልጋለሁ። አረ ዝም በል እርሱ የሳቢ ጉዳይ ከሆነ ስንት ነው አባቴ? ይሄኛው ቢታመም እኮ ይሄኛው ጤነኛ ነው። ቡና ያው አባቴ ባመዱ ያው ቡናውን ምናን ፋርገው ያው ዶአርጉልነ ምንድነው ያየው? መጆት ምን አይነት ቀለም ነው ያየው? አባቴ ምን አይነት ብር ነው ያየው? ጋሽማሬ ዝም በል አንተ። ምን አይነት ብርማ ቀለም ማሬ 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 እንደውነት ነገር ለኔ ወይ ማሬ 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 ወይ ታል አይ አንሰበኝም አለልኝ ደግሞ አሳቀልተሙ ከከሉ ምና አርጉበታ አፈሰው እንዴ አመት መቶ መስቀል እሺ እሺ ጥሩ ሰው እሺ እንዴ አጅሬው ወይ ታምዬ ያው ታምዬ ምነከ ሳላበደ አጥነከ ሙሉ አንጂ ምን ነው መልክቱስ ወይስ ካፍቴሪያ ችግር ገጠመ አረ መሳለሚያን አጠናተራሉ ቆንዳ ያው ቤት ቀጥሩ እየተከራከረ ስለቆየው ባክሽ ተነክቶብሻል አርፈሽ ይቅርታ ጠይቂ አዎ አመል እድሜ ለቴሌኮርፖሬሽን እንኳን የለበቅበት የጠጣኝን ሳይቀር ነብሮ ነው። ነገሩ እውነት ከሆነ በጣም አተነስተ ሄደ ለቴሌ ሲም ካርዱ መልስላቸው። ሁልጊዜ ከምታሽ አንድ ፊት ነው ስልክ የለኝም ብትልሻል። ምንድን ነው አደራ እባክሽን ግራ ስለገባው ግልጽ እንዲሆንለት ደግመ ስልኩ ላይ ትደውይለት። ደግሞ ጎብ እንደታው ይቅርታ የደወሉላቸው ደንበኛ ባሁን ሰዓት ኑሮ በዘዴው በሳሎን ውስጥ ናቸው። እባክዎት ሂሳቡ እንዳይቆጥሩቦት ቢዘጉት። ጥጡ አንተ ብቻ ወስደው ዳቸው ነበር። ነይ ያው ትንሽ ከቆየ ማለታቸው አይቀርም ግን። የኑሮ በዘዴ የውበት ሳሎን ሊቀመንበር ክቡር አቶ ታምራት ድንገት የተዛዙ የመክፈቻ ንግግር ያደርጋሉ። በመቀጠል የድርጅቱ የፋይናንስ እና የህዝብ ግንኙነት ፒአር ፐብሊክ ሪሌሽን ኃላፊ ክቡር አቶ ታምራት ድንገት የተዛዙ ከቀበሌ ስለተበደር ነው ብድርና ያከፋፈል ሁኔታ አጭር መግለጫ ይሰጣሉ። ኦ ማይ ጋድ ታሜ እንዳትለው እንዳትለው ምኑን ሄ በመቀጠል ሚላን ቦይንግ ወርድ እሺ እሺ ሚሊ
ወይ ንግግር አለማውቅ በመቀጠል ሳይባል ምን ንግግር ይከተላል? ማከታተል ነው አከታተል በማስቀጠል ተብሎ ይከተላል አከታተል ከዚህ በማስቀጠል የድርጅቱ ተቀዳሚን ባጠባቂ ሆኑት ክቡር በትግግል እኛ የምናቀው የቀድሞ የድርጅታችን ባለስልጣን መሆንን ባውሳት ደግሞ እንደማንኛችንም ተራባል መሆንን አዎ ምን ተቀዳሚ አስቀዳሚ ይያል ካየር ትይዛል ምን ትይ እና ምን ተሆን አንተ ለሌሎቻችንም ድሉ ይሰጠን ማለት የድሉ ይሰጠኝና አለም አክሜ ላሳይ ያመል ደሞ እንደው ደርሶ ፍጥ የምትለው ነገር አለ አሁን በውቀትም በብላትም ባየርም በምድርም እንደ ታምራት የሚሆን ለዚህ ቤት ተዋጋል እና እንደኔ የሚሆን አለ የለም ተው ተው እንዳሽ አንተ ብቻ የኔ ውቀትና ማንነት ብቻውን ቢገባም ነው አጋሉ ከዚህ ደቂቃ ጀምሩ እዚህ ቦታ ላይ ስልጣኔን በገዛ ፍቃድ ይለቀቀል ታምራት አይደል ተመለስ ተመለስ ምን ሆነ አለ አተ ለማን ልትለቀን ነውኛ ለ አሁን እንጂ ለዚህ ለዚህ ድርጅት ስንደክም ድፍን 3 አመታችን ተደስተን አናውቅ የትና እኔና አንተ መቼ ስቀን አናውቅ ለከነ እኔና አንተ እንቅልፍ ባይናችን ዞሮ አውቅ አውቅም ስለዚህ ይሄ ጥሩ የታሪክ አጋጣሚ ይመስለኛል ከዚህ ደቂቃ ጀምሮ በቀን አረታው ለቀው እንጂ ምን ሆናል እኛ ለቀቅ ብለናል እንዴ? ልጆቹ እኮ ልክ ናቸው እንዴ? መሪ ይሾማል መሪ ይወርዳል አስፈላጊ ከሆነ ትወርዳል አትውረድ እዛው ሁን አሁን ለጊዜው ምን ለማለት ነው እኛ ቤቱ እንዳዲስ እንደተከፈተው ሁሉ እንዳዲስ እስክትመረጥ ድረስ መሬት እስክትይዝ ድረስ አየር ላይ ነው አይደል? እንዴ ድርጅቱ መሪ አልባ ከመሆን የሽግግር መንግስት ስልጣን ይዤ ሪቫኑ ነው ቆርጧል። እያንዳንዱሽ 8 ሰዓት ላይ ግን ስብሰባለ። ምንማቼ እንደው ምንማቼ? የስልጣን ዘመኑ የመጨረሻው ስብሰባ ስለሆነች ሁላችንም ሰዓት ጠብቀን እንገናኝ። እሺ ነው ያለው ችግር የለም። አሁን እልልም እርርም እያላችሁ ቢሆን ፕሮግራሙን አድምቁት። እኔ ድርጅቱን በይፋ መርቀዋል። ይሄንን ልጅ ዘንድሮ እሹሩ ብለን እንደምንም ስልጣን ቁጭ ካላረግነው ከመበተን አንድ ነው። አጓጉን አይመስልሽም? አይመስለኝም። እንዴት እንደውም ሳስበው ፈጣሪ ያለ ምክንያት ካረብ ሀገር አስከትሮ ሀገር ያመጣኝ። አሃ እንደኔ እቺንም በር ያቆናጠጣኝ ይመስለኝ። አረ እንደው ከስር ገብቶ መቆንጠጥ ነበር። እኔ ደግሞ እንደው ሳስበው የነበርሽበት ነው የራሳሽ ይመስል። ላላላላላላላላላላላላ ምላስሽ ላላ። አንሽ ብትመረጪ እንደው ለዚህ ቤት ምን ትሰራለሽ? መቼም ታምራትና ማደም ቁጭ ብሎ ሳዙኝ አይደል የኖርኩት? ስራሽ ነው? ስራሽ ነው? ምን? እኔም ቁጭ ብዬ እንዳሻው ምን ያንቀለቀላል አርፋ ተቀመጥ። አመዳ አመዳ እንዳሽ የውለት ቆን ይሄ ቤት አመዳ እኮ ነው። አዎ አመዳ ሞላል ቤት። አስመሳይ ካንቺ ድሮም ደና ነገር አልጠብቅም። ካንቺ መሳደብ የጋሽ ማሬ እዚህ ቁጭ ብሎ ማሰዳደብ ነው የሚያናድደኝ። የጋሽ ማሬ እንደው አመዳም ነው ስትል አይደለም አመዳም አይደለም አጥንታማ ነው እንጂ እሱ አልኳት። እንዳሻው በላቸው አሉ እንዳሻ ትለናል። ስምን መላክ ያውጣዋል አሉ። ምንድነው መጀመሪያ ጠየቆት መልሱልኝ። ምንድነው ዘረፍ ነገር እንደዚህ እና እንደዚህ ማዞር? እኔ እንደዚህ እንደዚህ አይደለም ባክህ ቀጥ ያልኩ ትልሽ ወሬሽን ተቀጀልሽ። ኦኬ ጋይስ አሁን አጠር ያለ ካምፔን ይኖረናል። እሺ የኑሮ በዘዴው በተሳለው እጩ ተወዳዳሪ እስቲ ስለ ምርጫውና ስለ ካምፔኑ ጀነራሊ ማብራሪያ ያረጋግልናል? አመሰግናለሁ። ያው የምርጫ ምልክት የመቀስን የመረጥኩበት ልቁ ምክንያቴ ደግሞ እንደ ታምራት ሪቫን ለመቁረጥ ብቻ ሳይሆን ድህነትን ማጣትን ቅናትን እንዲሁም ስደትን አልፎም ተርፎ ደግሞ ዘለፋና ዘረፋን ቆርጦ ለመጣል
ተከበሩ እጭ ተወዳዳሪ አቤት እስቲ በመዝናኛው በልኩ ለወጣቶች ደሞ ምን ታስባል ጥሩ ጥያቄ ነው በመዝናኛ መልኩ ደሞ በውጭ አገር ያልኩል መጠጥና በአገር ውስጥ ያልኩል መጠጥ ላይ ከፍተኛ የሆነ ድጎማ እናደርጋለን ከዛ በተረፈ ደግሞ አልኮል ለማይጠቀሙት በቧንቧ በእያንዳንዱ አቤት ወተት እንደው አንድ ይደርስ እናረጋለን አረ እንዳታስቀይ እንደዛ ማከውን እኔም ወዳደራለሁ ማሉ ችግር የለም የኔ ድርጅት ለሴቶች ቅድሚያ ስለሚሰጥ ቀጥይበት አመሰግናለሁ ኦኬ እኔ ፕሮሚስ ምገባላችሁ አካሄድ የክብርት እጩ ተወዳዳሪ መጀመሪያ የመወዳደሪያ ምልክቶን ለተከበረው ማህበር ለኑሮ በዘዴ ጸጉር ቤት አስተዋውቁ። ኦኬ ፎቶዬ ማለት ውበት ኦኬ ምርጫው እኮ በሴትነት አይደለም በእውቀት ነው እሺ ማክ ሊፕስቲክ ነው ምክንያቱም አለማችን በውቦች የተሞላች እንድትሆን ፈልጋለሁ ታይሜናት እና ደራ ሴት ይኖሩ whatever back እና ደሞ everybody ማለት ነው የየራሱ የሆነ ስማርትፎን and ላፕቶፕ እንዲኖረው ማረጋለ አባ ደሞ guys ሌላ ያንዳንዱ ሰው ኮርስ አፍሪካ ምሳ ዩሮፕ እራት ደሞ ኤዥያ እየበረረ እንዲበላ ማረጋለ ዲ ተፈቀደልኝ ብለሽ ብራሪስ አርገሽን ቁጭቲ የድሮንም ባየር በር ማቀልሙ እንደወፍ ነው የልቅስ እኔ ያገር ውስጥንም ያረባ ሀገሩም ተመክሮ ስላልኝ የኔን ተመክሮ ላካፍላችሁ አሁን በኢትዮጵያ ሰዓት አቆጣጥር 8 ሰዓት ከ00 ሆኗል መላተ ጉበረ ቢሟላ ባይሟላ ስብሰባውን እንጀምራለን ጎበዝ ሲያሻችሁ ተመለስ የምትሉኝ እኔ ታምራት እኮ አይደለሁ የተከበርኩ ሰው ነኝ የተከበርኩ በዚህ ድርጅት በስልጣን ስኖር እኮ የሰጣችሁኝ መንበር ያደርጋችሁልኝ ዘውድ የለም እኔ ጋር ያላችሁ ነገር ብትኖር እንጂ ዶስ ይልቻለች ይው ተቀመጡ ለዚህ ልባችሁ ነው ባዲሱ መንበር ባዲሱ ስልጣን ሲገኝ ደምሱ አንድ ነገር ላስተላልፍ ወጣል መቼም እንደምታውቁት ይሄ ድርጅት በመዘጋት የተነሳ ግማሾቻችን የምንበላው ግማሾቻችን የምናርበት ጠፍቶ ነበር አሁን ግን ባዲስ መልክ የምንቋቋምበትን ገንዘብ ከመንግስት ተበድረን ቀድሞ ከምንሰራው የወንዶች ጸጉር በተጨማሪ እንዳሽና አመልን የሴቶች ጸጉር እንዲሰሩ አስተበረን አስመረቀናቸው እስቲ ሞቅ ያለ ጨብጣ አድርጉላችሁ ደባራ ይሄን ሁሉ እንግዲህ በእኔ ስልጣን ዘመን የታየ ለውጥ ነው አይደለም እንዴ አሁን እያንዳንድሽን ጠይቅሻለሁ እያንዳንድሽ ለችግርሽ መፍትሄ ትናገራለሽ ለድርጅታችን መፍረስና መበተን አንዱ ምክንያት የዚህች ልጅ ቅናትና ፉክክር ነው እኔ ነኝ ችግሩ አዎ በጣም ጥሩ ታዲያ ሰናብቱኝና እናንተ እንደልባችሁ ስሩ ሂጂያ አትሂጂ ታው አትጋሸማይ ዶንት ወሪ ጽዳት ሰራተኛ ሆና ገብታ የማንንም ጎረምሳ ጸጉር እየገጣጠበች ከተማርች በኋላ አሁን ደግሞ እንኳን ጸጉር ለምን አንገት እየገጣጠፋ ነው ከተማርች ሰራተኛ ስምቱን ማስተካከለ እኔ የተቀረጡት እናንተ በስነ ስርዓት መቼ አስተካክራችሁ ታውቁና መቼ እንደውም ልንገራችሁ እኔ አደራ የኩልነት ጥያቄን ነው የሸሪ ገባኛ ጥያቄ አሁን ነው መልስ ካልተገኘለ በራሴ ፍቃድ እሄዳለሁ አዎ እጂ ማን ያጉረመር ነው ታውጭ ልጅ ታው እኔ ያለው ባላ ያደራ ነው ልቆላችንም ነው የሚያጎልን እቺ ልጅ በኋላ በስሜት ተነሳስታ ሄደች ማለት ይሄ ድርጅት የተበደረውን ገንዘብ መመለስ አይችልም ማለት ነው። ታውን ከተላት እንዴ? በቃ እኔ እንደው አንድ ሰው እንኳን የሚከተለኝ ሰው የለም። ለዚህ ቤት ያለኝ ቦታ እቺ ናት ማለት ነው። ያታ ነው። እንደው ሆነ አለበት
እኛ ልንናፈስ መናፈስ ጀመርን እኮ ነው እኔ ደሞ ልብሴን ላመጣ አንተ ታሽስ ለሄር ነው ሄራለሁ እጂ ባክሻት አካብጂ እኛም ወደ አንቺ ወደኛ ነበርም ትፈጩ ናይ ገብተን ነው ያ አይ እኔ ሄር ነው መፈልገው አልፈልግ እጂ እጂ ገብተናል ትነጂ አያችሁ እዚህ ድረስ መጣችሁ በክብር ነው የግቢ ስትሉኝ እኔም ደስ ይለኛል አይ አልፈልግም ብዬ ብሄድ እንጀራ መርገጥ ነው የሚሆንብኝ ግፍ ነው የሚሆንብኝ አይደል እንዴ እንግባ በቃ ፀሐይ ነው ደግሞ ታምራት ካልኩሌት አድርገህ ስጣት ተባልከው ቁጥሩን እንጂ ገንዘቡን አይደለም ምን ሁለት ኪስ ኖሮ እንደ አምስት መፈተሽ ነው አመሽ ቀድም ሰባት ጊዜ ያላግባብ ለምን እንደሳምከኝ ወይ ምክንያት ነገረኝ ወይ ደሞ አንገቴን ይያላስ ከወስርክብኝ ካልኩሌተር መልስልኝ መልስ ኧረ አባባ መልስ ያው ለሙድ እኮ ለጫውታው ድምቀት ብዬ ነው ደሞ ስም አይደለም አታካብ ነው በዚህ ነው የቆረጥኩት አያችሁ ጉዴ ታዲያ ልጅ አንገቴን እስከ መቁረጥ ይመለሳል የሷስ እሺ ገበያችን ተሰልቶ ሲካፈል መፍትሄ ያገኛል ቆይ የዚህ ልጅ አመል ግን በማካፈል ነው በማባዛት ምን ገላገለው ንጹህ እና ተምራት ብቻ ነን እዚህ ቤት እ ወይ ሰውነ ደሞ አንተ እጄ ተ ቀሽማለ እ ረረረረ ተ ደዘርን ተ እዚህ ቤት ንጹህ ነው እና ተምራት ብቻ ንጹ ጋሽማሪ አንተ የማን ነው አንሳ ሳነሰች እቺ አንቺ ንሽ አትመስለው ትልቅ ናት ትልቅ እኔን የሚያክለውን ሰውዬ ከሰው በታች አረገችኝ ይቅር በሉ ይቅር በሉ ይኸው በሉ ተነሱ በሉ ተነሱ ማይቀጣችሁ ተነሱ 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 አባታችሁ ነኝ ቆሜ ተነሱ ንበ ተነሱ ተነሱ በአዲስ መልክ ተነሱ ተነሱ በአዲስ መልክ በሉ በአዲስ መልክ በተፋፋመና በተጋጋመ ሁኔታ በተፋፋመና በተጋጋመ ሁኔታ ልንሰራ ልንሰራ ቃል ቃል ገብተናል ኑሮ በዘኔ የድርጅታችንን ዳግመኛ መከፈት ምክንያት በማረግና የተከፋውን ጓደኛችን ይቅርታ ለመጠየቅ ለምን የሆነ ላይክ ፓርቲ ነገር አናዘጋጅም? አይደለ? ፓርቲ? የምን ፓርቲ? ላይክ በቃ ፕሮግራም ይሆንላችሁ። ፓርቲም ቢሆን ፕሮግራምም ደስ ይላል። እኔ ደስ ብሎኛል። እሺ ለምንድን ነው ይቅርታ የምትጠይቁት? ይቅርታ የምንጠይቀው ወይ? ይቅርታ የምንጠይቀው? ኦኬ ለዚህ ድርጅት ኬክ ይበቃል ለሱ ደግሞ አንደኛ የሚወደውን መጽሐፍ ሁለተኛ ደግሞ የሚቀየረው ቀበቶ አብልም እንጨብርለት አይመስላችሁ አብል አግፋሳ ነው ይቅርታ ስራ አልጀመራችሁም መሰለኝ አረ ጀምረናል ስብሰባ ላይ ሆነን ነው አረ ችግር የለውም ምን ይቆጁ የመጀመሪያ እንግዳችንንም አስደንግጠን ዝም ብለን አንሸኛትም ለይ ማሪ ለዚህ ይችላል ማቋረጣችሁ ብዬ ነው ምንም ማለት አይደለም ለይ ማሪ ዴ መጀመሪያ ደንበኛማ እንዴ አራፈከኝ በጣም ይቅርታ በጣም ይቅርታ የመጀመሪያ እንግዳይ እኔ ራሴ ስለማስተካከላት ቤቱ ለቃችሁ ድምትወጡ አይ ይሻለ እንዳሻው ውጣ ልውጣ እሺ እኔ ቆንጆ ከታች ላሳጥረው ወይስ ሙልጭላለሁ ማለት አልገባኝም አትቆጪ አንቺ ነው መሰለሽ ቆንጆ ስትቆጣ ደግሞ ያምርባት
ደግሞ በፍቃድሽ እንጂ በፍቃዳችን ምንም የምናደርገው ነገር የለም። እንዴት አድርጌ ልስራሽ? ከታች ፍሬንች ትቆርጠኛለ። ከዛም የሩሃንም ትሸቁጣን አይተዋል? ግንባሬ ጋር በደረጃ ትቆርጠኛለ። ከዛም ቀለሙን ከስር ቡኒ ታደርገውና ከላይ ደግሞ በርገንዲ ትቀባኛለ። ከዛም ጸጉሬ የሚያንስ አይነት ከሆነ ማንሄር ጨምረህ ትሰፋኛለ። መስራቱን እንሰራሻለን። ግን ለመቼ እንዳደርስልሽ ነው የፈለግሽው? ልብስ መሰለ እንዴት ትሰፋልኛለ ያልኩ? ጸጉር እኮ ነው ለምችላል። አረ ይለማር፣ አትቆጪ አትቆጪ፣ ለጨዋታው ድምቀት ነው፣ ደግሞ ለአንቺም በማሰብ ነው። ይኸውልሽ ብርም ከፈተኛ ታውጫለሽ፣ በዛ ላይ ደግሞ ስታይሎቹን ባንድ ቀን መጨረስ ይከብዳል። ዛሬ አንዱን ነገ አንዱን እያፈራረቅሽ ብትጠቀሚበት ብዬ ነው። ለዛ ነው ሸልኝ። አዎ ቀለኛለ ታይኮ የምርህ መስሎ ያስደንግጠኸኝ ነበረ። ባይ ዘ ዌይ ስታይልን ያየሁት ከሙቪ ላይ ነው። አረ ፊልም ታያለሽ? አረ በስማ ይኸውልሽ፣ እንደውም ፊልም ስቲ ምን ትዝ እንዳለኝ ታውቂያለሽ? የዛሬ 5 ወር አካባቢ ነው እዚህ ሀገራችን አንጀሊና ጆሊ እና ብራድ ቤት ፑቲን ለጉብኝት አመጡ። ከዛ አዲስ አበባ ላይ ኃይለኛ ጸጉር ቤት የት ያለ ብለው ሲንከራተቱ ኑሮ በዘዴ ሂዱ አልተባሉ? እዚህ ከቻላል ጋርዶቹን ውጪ አንጀሊናን እዚህ ጋር ብራድ ቤት ፑቲን እዚህ ጋር አስቀመጥኩና በሚገርም ስታይል አንጀሊናን ፏ አላረኳትም። አቤት ከዛ ብራድ ቤት ያስብሉት $100 ሰጠኝና እንዲህ ብሎኝ ነው ሄደው። አንቺም እንዲህ ብለሽ እንደምትሄጂ እርግጠኛ ሆኚ። ስም ስለቸኩል ጨዋታውን ከስረት ታረግልኝ? ጨውኩብሽ። መቼ ሆነ የሴቱ ጸጉር ቤቱ ለማስፋፊያ የከፈት ነው? ወዲህ ነው አንዴ ኢንጂነርም መሐንዲስም ሳያስፈልገኝ አይቀርም። ጓደኞችን አማክረልኝ ታ ከስራ ባልደረብች ጋር ጠብቅኝ። እሺ እኔ ቆንጆ መጣ እንዳሻው አሬ ተፈበብ ጥፍር እንዳሻው ያድጋል። ሰውነት ለምንድነው ትንሽ እንኳን የማይጨምረው? እንዳሻው ማየው ነው። አደራ ሜላት ኑ ተከተሉኝ። እኔ ከዚህ ልጅ ጋር ከመጣላቴ በፊት ፈቱና አባሩልኝ። እሺ አመል ካንተ ጋር ከመጣላቴ በፊት ለምን ልጅቷን እንዳሰርከት ነግረኝ። አረ ታምራት ቆይ ተረጋጋ እንጂ። እኔ እኮ ፈቱና አባሩልኝ አልኩት ጋውኗን ነው። መጀመሪያ ደረጃ አንተ ማትፈታውን ነገር ማን ሰራለ? ማን ሰራለ? ወይስ ግዝት ነው? የጠየቀችን ቁርጥ እኮ የለንም። ለምን ጥብስ ቅቅል ዱለት አጠይቅም? ደንበኛ ንጉስ አይደለም እንዴ? ዋናው ከማን ነው ነው? ዳሽማሪ ጥያቄ እሱ አይደለም። ቆይ ድርጅቱ ከፍለ ያሰማራችሁ ምንድነው? ምንድነው? ተናገር ቴስትራ። ያን ታምራት እሱ የጠየቀችን ቁርጥ ላይ እንኳን አልደረስንበትም። ደግሞ ትልቁ ነገር ለጸጉር ስራ በዲግሪ ወይም ደግሞ በማስተርስ እውቀት ሊኖር ይገባል። ላላላላላ የምን ማስተርስ ነው የምን ዲግሪ ነው? ደግሞ ለጸጉር ቆረጣ ጥርቴን እየነቀልኩበት ነው አሳያችኋለሁ። ላላላላ ጂኒየስ ለመባል ብላ ጥርሷን ነቅላ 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 ጨረሰችው። በድዷ ቀረች። ሳቁስ አላማረባትም። እንደው በምን ታኝክ ይሆን? በዚህ ቀልዱ ቀልድ ነው። እቺ ልጅ ገብታ አጓጉል አድርጋ ከቤተሰቦቿ ከማጠፋፋቷ በፊት ገብተን የሆነ መላክ ነው። እያንዳንድሽ እያንዳንድሽ አንድ የከስተመር ቅሬታ ልስማና ደሞዝሽን ነው እንደ ቅራሬ ማቀጥልሽ። እኔ ታምራት ቀልድ አላውቅም። ይቅርታ መንገድ ነው እንዴ የምትቀይሽው? ታምራት እኔ ማንንም ሰው ቅር አላሰኝም። ድበኝ ያለ ጥል ተጣልቼ ይለይልኛል እንጂ ማኔ እኔ በፍጹም ከሰው ጋር አልጣላም። እደባደብ ይሆናል እንጂ ቆንጆ ፍሬንች መቆረጥ ከሆነ አልፎበት። አዎ አዎ ይቅርብሽ። ማዳም ራሱ ከተቆረጠች ስንት ጊዜ አለ። በርገንዲ ራሱ እሱም ይቅርብሽ አልፎበት። ሰው ምን እናድርገው? ሰው አዲስ ስታይል አለ የንድሮ በዘዴ። አዎ የቤቱ ስፔሻል። ኦኬ አይንሽን ግለጭ። አይዞሽ ናት። ኦ ማይ ጋሽ አይዞሽ አይዞሽ ኧረ አይዞሽ። ኢትስ ሪሊ ናይስ። ያስ ናይስ ያ አይፍ ነው ዴ በጣም ይሄው ናት። ኢትስ ናይስ እዛ ነው የሚከፈለው። ምንም ማለት አይደለም። አንተ
መንገድን ጨርቅ ያርግልሽ። እነሱ አውቀውም ሆነ ሳያውቁ ለሰሩት ስህተት እሱ ይቅር ይበላቸው። እግዚአብሔር ጸጉርሽን ይተካልሽ። አለሙያቸው እንችላለን ብለው ገብተው ልጅቷን አናቷ የተሰበረ ጉልላት አስመስሏት። አያደርጉት አደረጉት እኮ አታይም? እንደ ጃን ሜዳ አስመስሏት። አቤት ሽሮ ሜዳን በስንት ጊዜ አየሁት። ባክ ኩፍያ ነው ብላችሁ አወለቃችሁት ወይ ጸጉር ነው ብላችሁ ላጫችሁት? እንዳታስቀኝ ሳቂ ባክሽ። አደረግ ነው ጦር አይኖችን ከታች በትንሹ ከላይ በግማሹ ቁረጡን እያለ ስታጨናንቀን ያለፈበት ነው ብለን በግድ አታሙ ጎበዞች። ከዛም በቁርጥ ፋንታ ምልክ ሜላትዬ ይሄ ነው ኑሮ በዘዴ ማለት ነው። ስለ እነዚህ ልጆች መንሾካሾክና ላይታች ማለት የምታውቀው ነገር አለ? እንዳትጠይቀኝ ሚስጥር አለ ማለት ነው። እንዴ የምታውቀው ነገር አለ? አጠራርግ ይድንገር። የፕሮግራሙ ዋና አላማ የድርጅታችንን መከፈት አስመልክቶ ኬክ፣ ያንተም መከፈት የኛም ማስከፋት አስመልክቶ ደግሞ ቀበቶ፣ መጽሐፍና ያንገታ ብል ይሰጡ ተዘጋጅቷል። ታዲያ አላማቸው ዋናው ማስደንቀት ስለሆነ ሲሰጡ ልክ እንደማያሰሙ እያክ ደንግጥላችሁ። ምን እንደቆንዳፈ እንደዚህ ደስ ይላል። ለምን ያመጣው? ምንድነው? ካንተ ጋር ሰው እንዴት ነው የሚግባባው? ምንድነው? የዛሬው ፕሮግራማችን የድርጅታችንን ዳግመኛ መከፈት ምክንያት በማድረግ እና አንተንም ይቅርታ ለመጠየቅ በቃ አሁን ወደ ስጦታ መስጠት እንሄዳለን። እሺ፣ ወደ ስጦታ እንሂድ። እሺ፣ የመጀመሪያ ቀበቶ። ሁለተኛ በቃ አሁን ቀጥታ ወደ ኬክ ወረሳ። ቆይ ከዛ በፊት አብሉስ ዊንዳሻ ዊንዳሻ እንደው ባንተ ፊት ምን ብናወራ ነው ሚስጥር የሚሆነው? ወንፊታ ወደ ኬክ ወረሳ በቃ ነው። ቆይ ግን አብሉስ ያንገቱን ነው ሰርፕራይዝ በጋሽ ማሬ ስም ቃል ገብተህ ምልህ መሀል ለሚገል ቢሆን ሰውየውን ገሏቸው ነበር እስከዛሬ። ጋሽ ማሬማ መስማት አለባቸው። ለምን አይሰሙም? ጥለቸው። ጋሽ ማሬ ጋሼ ማሬ ወየ ማሜ መስማት አለባቸው። ምልህ ወየ ምልህ እንዴ ዋዝ ናችሁ እንዴ ናችሁ? ጋሽ ማሬ አልጠጣም ብለው ቃል ገብተው ወየ ታምሬ እንደ ለደስታው ነዋ። ዛሬ እኮ ለፕሮግራሙ ሲባል ሁለተኛ አልጠጣም።